ከ
dacă luăm pe la sărată, pe exemplu, s-o gândeam, pe exemplu, s-o rău în sacra. Iisus Hristos s-a stat de gând, de că Iisus îi măscă. Și am venit la gândirea pasarani, pe cât vreau să jembre, pe cât vreau să jembre, ne panem. Îndemone, bani cu pe lăuța, ne găstat, unde sărbă în locul pe trize, David Eliabin, cărțul gare, în barea ociun, Israelin, în cunciul sărgăne. Ia vădă din mijloci agar atăfu, rabatele-mi căpăbu. David, în băie, Ierusalim, cartul lăbăr, balcăbăr, tăt cu lifata la mijloci. Cătația doamna lăbăr. እንዴሞኔ ወደ ማታ ጊዜ ዳዊት ከሚስጣፉ ተነሳ በንጉስ ቤት በሰገነት ላይ ተመላለሰ በሰገነት ሳለ አንድ ሴት ስትታጠበኝ ሴትቱ መልካም ነበረች ዳዊትም ልቆ ሴትቱ ጠየቀ አንድ ሰው ልጅ የኤልያብ ልጅ የኬጣዩ የኦርዮ ሚስት በርሳቤ አይደለችም ምን ያለ ዳዊት መልክተኞችን ልቆ አስመጣ ወደ እርሷም ገባች ከእርሷ ደስታ ነበረና ከእርሷ ጋር ተኛ ወደ ቤቷም ተመለሰች ሴቱ አርግዣለሁ አረገዘች ወደ ዳዊትም አርግዣለሁ ብላናት ይችላል ብዙዎቻችን የምናውቀው ነው ዳዊት ሰላም በነበረ ጊዜ ጦርነት ባለቀ ጊዜ የተወሰነ ትንሽ ጦርነት በነበረ ጊዜ የተወሰኑትን ሰዎች ወደዛ ጦር ሜዳ ላከና ኢቤት ቁጭ አለ የዳዊት ልማድ ምን ነበር ጸሎት ነበር የዳዊት ልማድ ምን ነበር ውጊያ ነበር የዳዊት ስራ ምን ነበር እግዚአብሔርን ማመስገን ነበር በዛ ሰዓት ተንፋታ በዛ መንገድ በሰገነት ውጭ አለ ወደ ማታ ገና ማሽከርከር ጀመረ መሸራሸር ጀመረ ጀመረ ለሌት ተሰግነት ከዛ በኋላ በመጨረሻ ማንነታየ በርሳሌ ላይ ባያት ጊዜ ምን አደረገ ትጥቁን ፈታ ትጥቅን የሚያስፈታ በኢየሱስ ስም ይራ ለምን ከሽጨለ ሁለተኛው ከሽጨለ ወንድሞቼ ሽጦኛል ተከበረው ካባ
ከእናቴ ቤት ወጥቻለሁ። እንደገና እዚህ ደግሞ ጉርደት ቦታ መጥቻለሁ። እንደገና ደግሞ ተሽቻለሁ። አሁን ያለሁት በሰው ቤት ነውና ምን ያስፈልጋል? ይሄ ስልክ፣ ይሄ ቅድስና፣ ይሄ እውነት ከኔ ጋር ያለው ምን ያስፈልጋል? እግዚአብሔር ለምን ምን ያስፈልገኛል አላለ። ትልቁን በደንብ ካጠቀ እዛ ቦታ እግዚአብሔር እሱ ጋር ስለነበረ የሰውየው የጌታው ቤት ሁሉ ተባረከ። ከዛ በኋላ ላይ ዮሴፍ ፈተና ደረሰ። ትልቁን የሚያስፈታ ቀጥሎ ያለውን አነባለሁ። የጌታው ሚስት በዮሴፍ ላይ አይኗ ጣለች። ከእኔም ጋር ተኛ አለች። እርሱም እንዲህ አለ። ይሄ ነው እንግዲህ ትጥቅ የሚያስፈታ ትልቅ ነገር። ዮሴፍ በሁሉ ነገር እዛ ቦታ ተባርኳል። ለዮሴፍ ደግሞ እዛ እች ሴት ያው የጌታው ሚስት ዮሴፍን መውደድ ትልቅ ነገር ነው። ለጊዜው የሚሰጥ ደስታ ክብር እግዚአብሔር ብቻ ነበር። ለሱ ደግሞ ይህ መቆስ ነበረ። በስጋ ቢታይ ለትንሽ ጊዜ የሚሆን የሆነ ሆነ የሆነ ክብር ቦታ ነበረው። ዮሴፍ ግን ያን ኃጢአት ለማድረግ ፈቃደኛ አልሆነም። ትጥቁን አልፈታ አልፈታ ማለ አምላኩን እግዚአብሔር አስከበር። የታጠቀው እውነትን በምድር ላይ ለመጣ አልፈለገም። ከዛ ሴትቱ አንድ ቀን ወደ ቤቷ ሲገባ ጊዜ ያዘች፣ ልብሱን ሁሉ ጠመጠመች እና ዮሴፍ ወድሃል አለቅም ዛሬ ብላ ያዘችው። በዚህን ጊዜ ይሄ ወጣ የለበሰውን ልብሱ በሴትዮ ላይ ጥሎ ውጭ ወጣ። ከዛ ጮኸች፣ አገር ጉዳይ ሁሉ ብላ ጮኸች። ባዛ ወጣ። ይሄ ኢብራሂም ይሄ እንግዲህ ያረግ ሊሳለቅብ ወደ ቤት ገባለች። ታሰረ፣ ወደ ወህኒ ገባ። እዛ ብዙ መከራ አየ። በታሰረበት ይሁን እንጂ እዛ እስር ቤት እግዚአብሔር ከማን ጋር ነበር? ከዮሴፍ ጋር። እስር ቤት እግዚአብሔር ትጥቁን ስላልፈታ ከዮሴፍ ጋር እዛ ገባ። ትጥቅን ካልፈታ ሰው ጋር ካታጠቀ ሰው ጋር እግዚአብሔር ወደ ወህኒም ይገባል፣ ወደ እስር ቤትም ይገባል፣ ወደ በረሃም ይሄዳል፣ ወደ ጫካም ይሄዳል፣ ወደ ማጥየትም ቦታ ይሄዳል። ትጥቅን ከፈታ ግን ባዶ ይሆናል። ከዮሴፍ ጋር እግዚአብሔር ወደ ወህኒ ገባ። እዛው ዮሴፍ አከበረ። ከብዙ ዓመት በኋላ ዮሴፍ በዛ አገር እግዚአብሔር ጠቅላይ ሚኒስትር አደረገው። ስላልፈታ ለወገኖቹ ማረፊያ ሆነ፣ ለዘመዶቹ ጥላ ሆነ። እግዚአብሔር አከበረው። ዛሬ በምክንያት ያለ ምክንያት ትጥቃችንን የምንፈታ የቤተክርስቲያን እናት፣ ወጣት፣ እህት፣ ዘማሪ፣ አገልጋይ፣ መስካሪ ያለ ምክንያት ትጥቃችንን እየፈተን ያለ ቦታ ትጥቃችንን እየፈተን የእግዚአብሔር ስም እያሰደበን የእግዚአብሔር ክብር እየተዋረደ የእግዚአብሔር ክብር እየተረገጠ እኛ ከፍ ማለት የለብን። አብነር የሚባል በጣም የታወቀ የሳኦል ጦር አለቃ ነበር። ታውቃለህ? የታወቀ አገር ሁሉ ለሳኦል የመራ የነበረ የሳኦል መደከመ የዳዊት ቤት በረከ። ከዛ በኋላ የአብነር እንደሆነ በቃ እኔ አሁን ከዳዊት ጋር ብሆን ይሻላል አለ። ለዳዊት ማመልከቻ አስገባ። ዳዊት ና አለው። ሲመጣ ጊዜው ሰላም ነው፣ ጦርነት የለ፣ የሳኦል ቤት ወጣ። ተነስቶ አብነር የሚዋጋ የለው። ዳዊት ላይ ደግሞ ሊቀበለው ተዘጋጅቷል። በዛ መካከል ሲመጣ ምንም ፍጥፍ ምንም የተዘጋጀ ነገር ሳይሆን ባሉ እጁ ጊዜው ሰላም ነው ብሎ ሲመጣ አንድ ተራ ሰው ያለ ሰው ወቅሎ ነገደል። ከጓደኛ ጋር የሆነ ትጥቃችን አይፈታ። ከምስክርነት በስተቀር በሌላ ነገር የጠበቀ ጓደኝነት አይ ትጥቃችንን የሚያስፈታ ከኛ በኢየሱስ ይላል። ያ ሰው ትጥቁን ቢታጠቅ ኖሮ አይሞትም ነበር። ትልቅ ጀግና የጦር አለቃ ታራሰው በትንሽ ነገር ወቅቶ ገደለ። ከዛ ዳዊት ሲያለቅስለት ምን አለ? ወዮ አብነር እጅ እንደሌለ ሰው ዝም ብሎ ሞተ ያለ። ዛሬ እግዚአብሔር ያስታጠቀን ትልቅ ሲፈታ ትንሽ ነገር ነው የሚገለ፣ በትንሽ ነገር ነው የምትሞተው። እና ትጥቃችን በመንገድ ላይ አይፈታ። ኢየሱስ ክርስቶስ ይመስገን። ትጥቅ ደግሞ ለሴቶችም ያስፈልጋል። ሴቶችም ትጥቅ መታጠቅ አለብን። ለምሳሌ ዲቦራ እንዴት ነበር የታጠቀችው? ታጣ አይደለም እንደ ወደ ዘንባባ ስር የሄደችው? እዛ ሆና አይደል እግዚአብሔር የተናገራት? እግዚአብሔር ባነግራት ኖሮ ባርቅ ታስጠራ ነበር? ባርቅ ደግሞ ተጠርቶ የመጣው የእሷን እሺ ብሎ የሰማው እግዚአብሔር ስላስታጠቃት ነው። ዛሬ ሴቶችን ትጥቅ ያስፈልገናል። እግዚአብሔር ካስታጠቀን ትጥቃችንን በደንብ እንዲያዝ እያንዳንዳችን ወደ እውነት ስንመጣ ወደ ሐዋርያት ቤተክርስቲያን ስንመጣ
set yellem, one yellem, bar yellem, chawa yellem, Greek Christus yellem, kulu ba Christus ayi sa na chokula lina, kulu chini Yesu Christus asta chokula lina, ehen kulu chini mandala anjuta, Yesu si masgen. Diwa chasa kona moza mor mena na kaka fa yena barch lela setem na barch, mana fa di mora katla lela iza mo fa yena barch, iya yena barch, iya yena. Selesai minuman itu masalah. Entah semua orang mana yang tu bersalah atau tak berdua pun cuma salah orang mana kasih nampak. Kerja kita sah, walaupun berdua pun ada jauh koma kasih benar benar tak nampak. Baza saat mana lagi ni? Israel, Allah, Sifara, bayi guru tu nampak sudah susah nak lagi ni. Mana bulan tiada tu? Sebab bulan tiada. Marcus, I'm not going to be able to do it. I'm going to be able to do it.
ጋር ብለው ጓደኞቹ ይመጡበት እሺ ብሎ ደስ ብሎት በዛ ምድር መቼ ነገር ማርዳክዮስን ሰቀኝ ወደ ንግስቱ ግብዣ ሄደ መቼ ነገር ያለ መስቀል አዘጋጅቶ ይጠብቃል እግዚአብሔር ደግሞ የማርዳክዮስ አምላክ ትኩን ላልፈታው የሚዋጋ አምላክ ምን ይሆናል ከንጉሥ አይ እንቅልፍን አይ እንቅልፍን ተረጋግቶ ይወጣል ንጉሱ ሌሊት ተነሳና የድሮ መዝገቦቹን ሁሉ ምርመራ ጀመረ ሲመረምር ማርዳክዮስ ለንጉሱ የሰራለትን ታላቅ ነገር አገኘ ወይ ጉድ ማርዳክዮስ ለና እንዲህ አይነት ትልቅ ውለታ ውሎ እንዲህ አይነት ስራ ሰርቶ ታዲያ ለማርዳክዮስ የተደረገለት ነገር ምንድን ነው ብሎ እንደገና መዝገቡን መመርመር ጀመረ ሲመረምር ለማርዳክዮስ የተደረገለት ነገር ምንም የለው እንግዲያውስ ምን ማድረግ አለብኝ መቼ ነገር ማርዳክዮስን ከፍ ከፍ ለማድረግ ነው ንጉሱ ማርዳክዮስን ከፍ ከፍ ለማድረግ መቼ ነገር ሀታ ማርዳክዮስን ለመስቀል መቼ ነገር ሁለቱም አንድ ላይ ንጉሱ በቢሮ ቁጭ ብላ ማን ቁጭ ያለ ይላል ሀማ ቶሎ አስገቡ ገባ ከገባ በኋላ ሀማ ንጉስ ለማንዶ ምን ማድረግ ይገባል ምን ያለ ሀማ ይችን ይሰማላል ንጉስ ሞላ ይሄ ወደ ንግስቱ ግብዣ የተጋበዝ ግን ይሄ የንጉስ ንግስ ለሞሎ ይደረግለት የንጉስ በቆ ይጫ የንጉስ ክብር ልብስ ይልበስ የንጉስ ሰው ይጫ በንጉስ በቆ ይቀመጥ ከተማ ሁሉ ይዙ ሰው ሁሉ ንጉስ ለሞሎ ይደረግላት ይያል ከዛ በኋላ በልሽ ከተናገራካ አንዳች ነገር አታስ እዚህ ምንም ማድረግ አልቻለ ተዛዙ የማለ የንጉስ ነው የንጉስ ተዛዙ ለሆነ በግሎም ተጫለ ልብስም መጣ ዘውድም ተጫለ ሁሉ ነገር ተደረገ ስላትና ሲገድልኝ ያለው መርደክዮ ማነው ማማ ዛሬ በመርደክዮ ፍንት እየሰገደ ከተማው ሁሉ እየዞረ ዛሬ ከኛ መሐከ አቦ ታጡ ትንትጨ ታጡ አቦ ሲጓዙ ጋቸውን ፈጥቶ ወሽክ ተፈቅቁ በማከለችን አንዱ ዛሬ ባከለችን ጉድ እንጸልይላቸው መቼስ መልሶ በእውነት ልታጠቁ ባይችሉ እግዚአብሔር እንዲያደርግላቸው በጉዞ ላይ ያለን ትጥቃችንን አንፍታ ትጥቃቸውን አንፍታ ትጥቃይን አንፍታም ብሎ ዮሴፍ ወይኒ ገባ ከእግዚአብሔር ጋር ሆኖ አሸነፈ ትጥቃይን አንፍታም ብሎ ኦሪዮ ሞተ ትጥቃይን አንፍታም ብሎ ማርዳክዮስ ከቀን በኋላ ቀበረ ትጥቃይን አንፍታም ብሎ ዳንኤል አንበሳ ጉድጓድ ገባ ፈጣጥ ካይደለ እስከ ሰማይ እስከ ጽዮን የሚወስደን ትልቅ ነው ድልን የሚሰጥ ትልቅ ነው ኃይልን የሚሰጥ ነው አናብስትን አፍ የሚዘጋ ትልቅ ነው የቶንን እሳት የሚያጠፋ ትልቅ ነው ዛሬ ባስተደገሙት በድል እንድንራመድ ጌታ ኢየሱስ ኃይሉን ይስጠን Yeah.